سراويتو አፈሙዙ ወደ መንግስት ማያዞርበት ምንም አማራጭ የለም ይሄን ነገር ደሞ ምነግርህ 100% እርግጠኛ ሆኜ ነው ያየሁት ነገር ነው ማያዞርበት ምንም አማራጭ የለም ያዞራል በርግጠኝ ነው ምነግርህ ነገር ደሞ ይሄ ነገር በቅርብ ጊዜ ውስጥ ይሆናል ይሄን ነገር እነሱም ያቆታል ስለሚያቆ ነው ጥሩ ጥሩ ቦታዎችን ለነሱ ታማኝ የሚሉትን ሰዎች የሚያስቀምጡት ስለዚህ ሰራዊቱ ታየዋለህ በቅርቡ አፈሙዙን ያዞራል ለሃል አስብ እንጂ ነገ መግቢያን አስብ እሱ ከሁሉ ነገር አደረደዋል ሳሞራሚውን አንተ ጋር ያለው ክፍለ ጦር አመራር ሌላም ያለው የራሱን ነገር አስተካክሏል ነጋ ገሪቷን ነገር ቢሆን ይሄድልሃል ይዶ ጠገኝነት ጠይቆ ሌላ ሀገር ቁጭ ይልልሃል እኔና አንተ ነን ዙረ ወደ ምን ሄደው ወደ ቤተሰቦቻችን ወደ ህዝብ ምን እንቀላቀለው ታሪክ ደግሞ አስተምሮናል ለናግ የሚገባው ነገር ቋሚ ህዝብ እንጂ ቋሚ መንግስት የለም ሶባውን ሰዓት መሪው ላይ ሰራዊቱ ማለት ነው መሪው ላይ ምንም አይነት እምነት የለውም ሰራዊቱ ታማኝ ነው ወይ ብለኛል ጭራሽ ሰራዊቱ ታማኝ አይደለም ታማኝ እንዳልሆነ እኮ መታቀው በየጊዜው እየጠፋ ያለው የሰራዊት ቁጥር እየጨመረ ነው መጥፋት ብቻ ሳይሆን ራሳቸውንም ያጠፉ ሰራዊቶች አሉ በዚህ ላይ ራሱን ያጠፋን ስም ዝርዝር እንዳነገር ድንገት ለቤተሰቦቻቸው ይነገር አይን ነገር ማቀው ነገር ስራ ያለ ድንገት ለቤተሰቦቻቸውም ያው መጥፎ መርዶ ሊሆን ስለሚችል እኔ ግን ራሳቸውን ያጠፉ ሰዎች አይቻለሁ መጥፋቱ ብቻ አንድ ነገር እኮ ነው አንተ ብትጠፋ ያው ወደ አገርህ ትሄዳለህ ወይ ወደ ጠላት ትሄዳለህ እሱ ብቻ አይደለም ወደ አገሩ መሄድ ማይችል ወደ ጠላት መሄድ ማይችል ራሱን ያጠፋ ነው ብዙ ሰራዊቶች ራሳቸውን እያጠፉ ነው አማራጭ ነው ምን ያድርጉ ወዴት ይሄዱ ያሁን ዝምታችን አጋጣሚን መጠበቃችን ይላሉ የሰራዊቱ አባላት ሰራዊቱ አገራዊ መዋቅር የለውም የዘር ምድሩ አለበት ከፍተኛ የስልጣን እርከንን ያልተማሩ የትግራይ ተወላጆች ብቻ ነው የሚወስዱት የኦሮሞና የአማራ ተወላጅ የሆነው የሰራዊቱ አባል በትርዳሪ ከመታየትም ባሻገር ለስቃይና መከራ ይዳረጋል የሰራዊቱ አባል የሚበላውን በበቂ መልኩ የማያገኝ አልባሳትና መጫሚያ ያልተሟሉለት በትግራይ አለቆቹ ሞራሉ የተነካ አጋጣሚ ጠባቂ ነው ይላሉ ከኛ ጋር ቆይታም ያደረጉት የሰራዊቱ የውስጥ የናሸቀ አሰራር እማኝ ነኝ የሚሉ መለዮ ለባሽ ለደህንነታቸው ሲባል ያሉበት ቦታና መድባቸውን ስማቸውን ሚስተር አድርገናል የሃይማኖት የዘር የብሔር ጭቆና የሚደርስበት ሰራዊት የመረጃ ገደብ ይጣልበታል ከህዝባዊ ወያኔ ሀርነት ትግራይ ቱባ ባለስልጣናት ከላይ ወደ ታች የሚወርድ የመረጃ ማዕድን ብቻ እንዲቋደስ ይደረጋል መንግስት ከሚቆጣጠራቸው ኢቲቪና ሬዲዮ ፋና ውጪ ሌላ የመገናኛ ብዙሃን እንዳይከታተልም ይደረጋል ሰራዊቱ ኢትዮጵያ ውስጥ ያለውን የሰባዊ መብት ረገጣን ሰራዊቱ ያቀዋል ወይ በለ ለጠየቀኝ ጥያቄ አንዳንድ ሰራዊት ያቀዋል ከቤተሰብ በመጠየቅ ተደብቆ ከሚዲያዎች የተለያዩ ነገሮችን በማግኘት ያቀዋል አብዛኛው ሰራዊት ግን ማለት ይችላል አያቀም እንዴት አያቀም ቴክኖሎጂው አድጓል በአሁን ሰዓት ኢንፎርሜሽኖች ቶሎ ይደርሳሉ የሚል ጥያቄ ልታነሳልኝ ትችላለህ ሰራዊት ውስጥ እስካለ ድረስ አንተ መስማው ኢትዮጵያ ሬዲዮ ወይንም ኢትዮጵያ ቴሌቪዥን ካልሆነ ማንኛውንም አይነት ሚዲያ የመከታተል መብት የለህም ለምሳሌ ያው ሰራዊቱን ብታየው ሁሉም ሰራዊት ሬዲዮ አለው ያ ሬዲዮ ግን
ከኢትዮጵያ ሬዲዮ ውጪ እንዲያዳምጥ አይፈቀድለትም በራሱ ሬዲዮ ሌላ ይቀርና ከኤርትራ የሚተላለፈ ሬዲዮ ጣቢያ አለ በአማርኛ እሱን ሰማ ማለት አንተ ቀጥታ ከኤርትራ ጋር ግንኙነት አለ የኤርትራ ሰላይ ነህ ኦሮሞ ኮንግ ደግሞ ኦነግ ነህ ጭራሽ ምንም አይነት ኢንፎርሜሽን የለውም ኢንፎርሜሽን እንዳይኖር ያደረገው ነገር ስለሚከለክሉት ነው ሌላ ሬዲዮ ማዳመጥ አትችልም ያው እንግዲህ ሰራዊቱ እንደምታቀው ካዳመጠ ወነቱን ያቀዋል ወነቱን ካወቀ ደግሞ ሌላ ነገር እንደሚያመጣባቸው ስለሚያቁ እነሱም ይሄን ነገር ያግዱታል እንግዲህ አንተ ሁሌ አንድ ነገር ብቻ መታይ ከሆነ ሁሌ አንድ ነገር መስማ ከሆነ ምንድነው የምትሆነው አሃ ይሄ ነገር ተከክል ነው የሚል ነገር ነው የምትሄደው ግን ሌላ ሚዲያዎችን በሰማ በትከታተል የራስህ ሚዲያዎችን ተስተካክለ ዛሬ ብዙ ለውጦችን አሳይተን አርሰርተናል ሚሉ ሰዎች በቴሌቪዥን ብቻ ነው ነገር የሚያቀርቡት በርግጠኝነት የትግራይ ተወላጅ የሆኑ የሰራዊት አባላት ማላገር ሲመደቡ ሌላው የሰራዊት አባል በትግራይ ተወላጅ አዛዥ ስር ሆኖ ወደ ጠረፍ ይላካል ባለም አቀፍ ተቋማት የሰላም አስከባሪነት ተልእኮ የዶላር አበል ወደሚያስገኙ የሰላም ቀጣናዎች የትግራይ ተወላጆች ሲላኩ ኦሮሞ አማራውና የደቡቡ ወደ ሶማሊያ እየተናከ እየሳትራት ይሆናል ሰራዊቱ ታፍኗል የማህል ሀገር የሱልጣን ሽኩቻና የፖለቲካ ማለመረጋጋት የሰባዊ መብት ረገጣን እንብዛም አያጤንም ይሉናል መለዮ ነባሹ ምንሻላል ስንልም ጥያቄ አቀረብን ሰራዊቱ ደግሞ ቤተሰብ አለው አባት አለው እናት አለው እህት አለው ወንድም አለው ዘመድ አለው እና ይሄ ሰራዊት በቂ መረጃ የማያገኝ ከሆነና ሰራዊቱ በአጠቃላይ የመንግስትን የመገናኛ ብዙሃን ብቻ እንዲያዳምጥ የሚደረግ ከሆነ ቱ የሰራዊቱ አካል እንደመሆነ መጠን ሰራዊቱ ምን ማወቅ አለበት ብለ ትናገራለህ ሰራዊቱ ማወቅ ያለበት ነገር ከህዝብ እንደመወጣቱ መጠን ለህዝብ ሊደርስለት የሚችል ብቸኛው ሰው በአሁን ሰዓት ሰራዊት ነው ይህ ሰራዊት ለህዝቡ ካልደረሰ ማን ሊደርስለት ነው ሰራዊቱ ህግ ሊያስከብር እስከ ተቋቋመ ድረስ ህግ ሊያስከብር ደግሞ ህገ መንግስቱን ሊያስከብር ይገባል የኢትዮጵያ መንግስት 1101 ጊዜ ህገ መንግስት የሚለው ምንድነው እሱ ህገ መንግስቱን ያስከበረ ነው ካላስከበረ ህግን አክብር ብለን ማስጠንቀቂያ ልንሰጠው ይገባል ህጉ እሱን አይመለከትም ወይስ ህጉ የወጣው ለሌላው ነው እሱ እንደፈለገ ነው የሚሆነው ስለዚህ ህጉ ሊያከብር የሚገባው መጀመሪያ እሱ ነው ከዛ በኋላ ነው አንተ ቤት ውስጥ እኮ ለልጆች ምሳሌ ልትሆን ይገባል ምሳሌ ካልሆንክ ጎረቤት ነው እንዴ ለልጆች ምሳሌ የሚሆነው አይደለም ህጉን አንተ ስታከብር ነው ሌላው የሚያከብረው ስለዚህ ሰራዊቱ ህጉን ሊያስከብር ይገባል ህጉን እንዴት ነው ማስከበር ያለበት እናስጠንቅቀው እንጂ ተውን በለው በአሁን ሰዓት እኛን ታጥቀን ያለነው እኛ ተው ካላል ነው ማን ነው ተው ሊለው የሚገባው እኛ ተው ስንለው ነው መንግስት የሚሰማው በአሁን ሰዓት ሰራዊቱ የኛ ነው ምንም ነገር አያመጣም ሌላም ነገር እያሉ የሚያወሩት እኛ ዝም ስላልናቸው ነው አስብ እንጂ ነገ መግቢያን አስብ እሱ ከሁሉ ነገር አደራድሯል ሳሞራም ይሁን አንተ ጋር ያለው ክፍለ ጦር አመራር ሌላም ያለው የራሱን ነገር አስተካክሏል ነጋ ሀገሪቷን ነገር ቢሆን ይሄድልሃል ይዶ ጥገኝነት ጠይቆ ሌላ ሀገር ቁጭ ይልልሃል እኔና አንተ ነን ዙረ ወዴም እንሄደው ወደ ቤተሰቦቻችን ወደ ህዝብ የምንቀላቀለው ታሪክ ደግሞ አስተምሮናል ለናግ የሚገባው ነገር ቋሚ ህዝብ እንጂ ቋሚ መንግስት የለም ስለዚህ ለህዝቡ ልንደርስለት የሚገባው እኛ ነን የዝባዊ ወያኔ ሀርነት ትግራይ እኩይ ተግባርን ለማስፈጸም መለዮ ለባሽ ሆኖ መኖር አገርን ከመግዳት የሚቆጥረው ሰራዊት በርካታ ነው አገርን ከዳሁ በሚል ስለንቦና ቅጣት ውስጥ ላለመኖር እስኪያልፍ ያለፋል እያሉ ጥርስን ነክሶ ቀን መጠበቅ ወይም ሰራዊቱን ከቶ መጥፋት ቃል ኪዳንን እንደ መጠበቅ ይታያል በሰራዊቱ ውስጥ ሰራዊቱ ይከዳል ይጠፋል ለምን ሰራዊቱ እየከዳ ሲጠፋ ይስተዋላል ብለኛል አዎ እየከዳ ነው ምንም አማራጭ የለው መክዳቱ ነው መፍትሄ መክዳቱ መፍትሄ ነው ሌላ መፍትሄ የለውም አንዳንዱ ወታደር ቤት የሚባል ነገር አለ ድንገት ለሚዲያ ይከብድ ይሆናል ጉዳዩ እናቴን ያገባው አባቴ ነው ይላል ሰራዊቱ ማንንም ይምጣ
በቃኝ ያገር መከላከያ ሰራው ስለሆን ህገ መንግስቱን ቁጭ ብለን እናስከብርና ወደ መጣው እንላለን የሚል ነገር አለ። ሌላው ደግሞ እስከመቼ እኔ ለሆዴ ኑሬ ሊናይ ሽጬ ኖራለሁ ይያለ የሚጠፋ ሰው አለ። ወደ አገራቸው የሚጠፋውሉ አንዳንዱ ደግሞ አገር ቤት ሄዶ ድንገት ላይመቸው ይችላል ካድሬው ላይኖረው ይችላል። ስለዚህ ሰራዊቱ በየጊዜው እየጠፋ ነው ያለው። ለዚህ መጥፋት ደግሞ ያለው የሥርዓቱን ውድቀት ያሳያል። ሥርዓቱ እያደረገ ያለውን ነገር በጣም የከፋ ነው። በዚህ በኩል ዲሞክራሲ ይላል፣ ዲሞክራሲውን ደግሞ አይተገብረው። በዚህ በኩል የመናገር መብት አለ ይላል፣ ስትናገር ደግሞ ያስራል። በዚህ በኩል እንደፈለክ የመሆን መብት አለ ይላል፣ የሆነ ነገር ስታነሳበት ጥያቄ ስጠይቅ ይሄን ጥያቄ ከየት ነው ያመጣው የሚል ነገር ያረጉብና ሌላም ነገር ያረጋሉ። ስለዚህ ሰራዊቱ በየጊዜው እየከዳ ነው። እንግዲህ ይሄም እንደው መታየው ኢትዮጵያን ነፃ ለማውጣት የሚንቀሳቀስ ሰራዊት ነው ያለው። ሄዶ ከፈለገው ጋር ተቀላቅሎ ኢትዮጵያን ነፃ አውጥቶ ኢትዮጵያ ውስጥ ዲሞክራሲ እንዲሰፍን ሊያደርጉ የሚንቀሳቀሱ ብዙ ሰራዊቶች አሉ። አሁን ሳ ሰራዊቶቹ በዚህ አይነት ሁኔታ ነው ወደ ተለያዩ ቦታዎች እየከዱ ያሉት። እንግዲህ መጥፋቱ ከጊዜ ወደ ጊዜ እየጨመረ ነው። ምንም ነገር ሊያስቆሙት ማልቻሉ። እንግዲህ እነሱ ትልቁ የሚወስዱት እርምጃ አንተ ዛሬ ጓደኛ ከጠፋ ሲጠፋ ታቅም እንደይሏል አላቅም ሰው አሁን ሰዓት አይነጋገርም እኔና ያምነኝም ከኔ ጋር አብሮ የሚተኛው የሚበላው ጓደኛዬ ነው ምለው ሰውዬ አይነግረኝም። እሱ ከሄደ በኋላ ግን እኔ ታሰራለሁ። ሰራዊት ውስጥ ጭራሽ መተማመን የለም። ጭራሽ ነገር ይሆን አንድ የሆነ ነገር የለም። ሁሉም በውስጡ ቆስሎ ነው። መጥፋት ብቻ ሳይሆን ራሳቸውንም ያጠፉ ሰራዊቶች አሉ። በዚህ ላይ ራሱን ያጠፋን ስም ዝርዝር እንዳነገር ድንገት ለቤተሰቦቻቸው ይነገር አይን ነገር ማቀው ነገር ስራ ያለ ድንገት ለቤተሰቦቻቸውም ያው መጥፎ መርዶ ሊሆን ስለሚችል እኔ ግን ራሳቸውን ያጠፉ ሰዎች አይቻለሁ ሰምቻለሁ። በተለይ አንድ በጣም ጓደኛዬ የነበረ ነው የባሌ ልጅ ነው። ይሄ ልጅ አብረን ነው ከመሰልጠኛ ጀምሮ አብረን የመጣ ነው። በጣም ጎበዝ ልጅ ነው። እውነት አረሳውም ግጥሙን ራሱ የሚገጥመው ግጥም በጣም አረሳውም። እሱ ልጅ አይጋ የሚባል ቦታ ላይ ወደ ዛላምበሳ ወደ ውስጥ እንዲመስመር አይጋ ላይ ራሱን አጥፍቷል። የሚገርም ነገር በቦምብ ነው ራሱን ያጠፋው። እንደ ሰው እንኳን በጥይት አይደለም በቦምብ ይዞ ቦምብ አድርጎ ራሱን ነው ግዝንጥል አድርጎ ያጠፋው። የማቸም የማደረሰው ትዝታ ነው። መጥፋቱ ብቻ አንድ ነገር እኮ ነው። አንተ በጠፋ ያው ወደ አገርህ ትሄዳለህ ወይ ወደ ጠላት ትሄዳለህ። እሱ ብቻ አይደለም ወደ አገሩ መሄድ ማይችል ወደ ጠላትም መሄድ ማይችል ራሱን እያጠፋ ነው። ብዙ ሰራዊቶች ራሳቸውን እያጠፉ ነው። አማራጭ ነው ምን ያድርጉ? ወዴት ይሄዱ? ያው ሄደ ቀበሌ ሁሉ ነገር የተመዘገበ ስለሆነ ሄደ ያመጣሃል። ወደ ጠላት እንዳይሄዱ ስለ ጠላት ሁኔታ የሚያውቁት ነገር ስለሌላቸው ያው እዚሁ ራሴን ላጥፋ ብለው ራሳቸውን ያጠፋሉ። አንዳንዶች ግን ስለ ጠላት የሚያቃሉ ነገ ቢሄድም ከሌላ ድርጅት ጋር ተቀላቅዬ መንግስትን እዋጋለሁ የበደለኝ መንግስት እዋጋለሁ ብለው የቆረጡ ጀግኖች እየሄዱ የሚቀላቀሉ አሉ። ተቀላቅለውም ዝም ብሎ አይቀመጡም። ተመልሰው መጥተው ያሰቃያቸውን እያሰቃዩ ነው ያሉት። ስለዚህ ሰራዊቱ የሚጠፋበት ምክንያት ይሄ ነው። ሁለተኛ አስበው አንተ ካንተ በብዙ ነገር የወረደን ሰው መሪ ተብሎ ቢቀመጥልህ መጻም ማንበብ የማይችለው መሪ ተብሎ ቢቀመጥልህ ነገ ጦር ሜዳ ላይ ሊመራ ይችላል? ለራሱ ብቻ የሚያስብ ሰውዬ ስለራሱ ብቻ የሚጨነቅ ሰውዬ መሪ ተብሎ ቢቀመጥ ይሄ አንተ ይመቻል? የትም ብትሄድ አይመችህም። እንዴት አድርጎ ነው የሚመችህ? ሲያስብልህ እኮ ነው የምታስብለት። ስለዚህ ሰራዊቱ እየጠፋ ብቻ ሳይሆን ራሱንም እያጠፋ ነው። አሃ ለምን ነው ራሱም ያጠፋው? ኑሮ ስለተመቸው ስለደላው አይደለም፣ ተማሮ ነው። ውሸት አማሮታል። ለራሳቸው የሚያስቡ ሰዎች ብቻ ስለሆኑ ሌላው ስለማያስቡ ሰራዊቱ ራሱን እያጠፋ ነው። ሰራዊቱ አገር ወገንን የመጠበቅ ቃል ኪዳን አለበት። አገር ወገንንም ለመጠበቅ ደሙን የማፍሰስ አጥንቱን የመከስከስ ቃል ኪዳን ገብቷል። አገር ባናሳ የህዝባዊ ወያኔ ሀርነት ትግራይ ምግባር ብልሹ እኩይ በሙስና የጨቀዩ ባለስልጣናት ስትመራም
የአገሪቷን ኢኮኖሚ ያራቆቱት የመከላከያ ሰራዊትን የራስ የገል ያንድ ብሔር ያደረጉት ቱባም የህዋት ባለስልጣናት አንድ ችግር አገሪቷ ላይ ቢከሰት ደህንነታቸው ምን ያህል ነው? በርግጥም ሰራዊቱ በትጋብ ላይ ትጋብ፣ በጭቆና ላይ ጭቆና፣ በዝርፊያ ላይ ዝርፊያ ያፋፋሙ ላሉት ጥቂት የትግራይ ቅምጥል ባለስልጣናት ሲልና እኚሁ በሙስና የፋፉ ባለስልጣናትን ለመከናከል ሲል ሰራዊቱ የደም ዋጋን ይከፍላልንም የውን ነገር ቢፈጠር ሰራዊቱ አፈሙዙን ወደ ኢህአዴግ ያዞራል ወይ ብለኛል። ኦፍ ኮርስ በደንብ አርጎ ነው የሚጠብቀው። ምን እኮ ነው ውስጥ ለውስጥ በግልጽ ባያወጣው አፈሙዙን ለማዞር ምንም የሚያግደው ነገር የለም። ሰራዊቱም ይፈልገው ይሄን ነው። ትንሽ ብቻ ነው የሚጀምረው። ሰራዊቱም ይጠብቀው ትንሽ ነገር ብቻ ነው። መጥቶ አንዱ ከጎኑ ሆነ አንድ ላይ ሆኖ ይሄን ማጥፋት ነው። የኢትዮጵያ ህዝብ ብቻ ሳይሆን የተበደለው ሰራዊቱም ስለተበደለ ሰራዊቱም ይፈልገው አማራጭም ብቻ ነው። ለአማራጩ ደግሞ መፍትሄው ምንድነው? አሁን የተጀመረው ትልቁ ነገር ነው። ከያቅጣጫው ነው ነገሮች የተጀመሩት። ከያቅጣጫው ደግሞ ሰራዊቱም እየጎረፈ ነው፣ እየተቀላቀለ ነው። ስለዚህ ሰራዊቱ አፈሙዙን ማያዞርበት ምንም አይነት ምክንያት የለም። ለማዞር ዝግጁ ነው። ይሄው ምልክቶችን እኮ ያያየን ነው እንዴ። እየተበደለ እኮ ነው ሰራዊቱ ራሱ እየተጎዳ እኮ ነው። ሰራዊቱን እኮ እየሸወዱት ነው። አድገናል አድገናል እያሉ ለሱ ግን ምንም አይነት እድገት ያልሰጡት ስንት ጊዜ የሸወዱት። አሁን ሌላ ማረጅ ቢመጣ አፈሙዙን ማያዞርበት ምክንያት አይኖርም። አንተስ ለውጥ አትፈልግም? ስንት አመት ነው ዝም ብለህ የምትቀመጠው? ስንት አመት ነው እየሸወዱ እየሸወዱ የቤርቤር እኩልነት አለ የምናምን እኩልነት አለ ይላል። ምንም አይደለም ለውጥ ማታይበት ዝም ብለህ የምትቀመጠው። አንተ በኔ ቦታ ብትሆን፣ አንተ በእኛ ቦታ ብትሆን ዝም ብለህ የምትቀመጣለህ? በእርግጠኝነት አትቀመጥም። ወይንም እንደ ጓደኞቼ ራስን ታጠፋለህ፣ ወይንም ትጠፋለህ፣ ወይንም በሚመጣው አማራጭ ተጠቅመህ ትጥለዋለህ፣ አፈሙዝን ታዞርበታለህ። ስለዚህ ሰራዊቱ አፈሙዝን ማያዞርበት ምንም አይነት አማራጭ የለም። ያዞራል። ለምንድን ነው ማያዞረው? ተበድሏል እኮ በኢኮኖሚ አድገናል እያሉት ነው። ምንም ግን ለሱ ያመጡለት ጭማሬ የለም፣ የደሞዝ ጭማሬ የለም። ካደግክ ለምን አጨምርልንም? የኢኮኖሚ ለውጥ ካለ ለምንድን ነው ልብሳችን ማይቀየረው? ለምንድን ነው እንደፈለግን ማነው ነው? ነጻነት ነጻነት ዲሞክራሲ እያሉት ነው። ዲሞክራሲ የት አለ? የምን ዲሞክራሲ ነው? ሌላ ሚዲያ እንዳታዳምጥ እየተባልክ ዲሞክራሲ ነው እንዴ? ዲሞክራሲ እነሱ ጋር ያለው ወረቀት ላይ ብቻ ነው። ዲሞክራሲ ያለው ይናገሩታል እንጂ አይተገብሩትም። ስለዚህ ሰራዊቱ በዚህ ጉዳይ ላይ ማያዞር ይመስላል። አንተ በእኛ ቦታ ብትሆን አንተ ራስህ ታዞራለህ። ማያዞር ሰው የለም። ማዞራችን ደግሞ አይቀርም። በእርግጠኝነት ቅርብ ጊዜዎችን ጠብቅ። ሰራዊቱ የሚቀሰቅሰው ብቻ ነው የሚጠብቀው። ሰራዊቱ ለውጥን ይፈልጋል። ሰራዊቱ እውነትን ነው የሚፈልገው። ሰራዊቱ ከየቦታ የተወጣጣ ስለሆነ ህዝቡ ላይ የሚደርሰውን ነገር ያውቃል። ግን ጊዜዎችን ነው የሚጠብቀው። ጊዜዎች ደግሞ ጊዜን ይለውጣሉ። በእርግጠኝነት ቋሚ ህዝብ እንጂ ቋሚ መንግስት የለም። ሰራዊቱ አፈሙዙ ወደ መንግስት ማያዞርበት ምንም አማራጭ የለም። ይሄን ነገር ደግሞ ምነግር 100% እርግጠኛ ሆኝ ነው ያየሁት ነገር ነው። ማያዞርበት ምንም አማራጭ የለም። ያዞራል። በእርግጠኝነት ምነግር ነገር ደግሞ ይሄ ነገር በቅርብ ጊዜ ውስጥ ይሆናል። ይሄን ነገር እነሱም ያውቁታል። ስለሚያውቁ ነው ጥሩ ጥሩ ቦታዎችን ለነሱ ታማኝ የሚሉትን ሰዎች የሚያስቀምጡት። ስለዚህ ሰራዊቱ ታየዋለህ፣ በቅርቡ አፈሙዙን ያዞራል እልሃለሁ። በሰራዊቱ ውስጥ እምነታችን ቦታ የለውም። ሁለቱም ኢዶቻችን አይከበሩም። ህዝባዊ ወያኔ ሀርነት ትግራይ በኢትዮጵያዊው ላይ ያንሰራፋው ጭቆና ተጠቂዎች ነን። በብሔር በኦሮሞነታችን ወይም በአማራነትም እንጠቃለን። በሰራዊቱ ውስጥ ዳግማዊ ጭቆና ይደርስብናል። በሙስሊምነታችን አው ሌላ ጭቆና አለብን። በሃይማኖት በኩል እውነቴን ነው ትልቅ መድሎ አለ። ለዚህ ደግሞ መድሎ ምንድነው? ያው ወታደር እንደተለመደው ሂዶ አይሰግድም አይጾምም። ሌላም ነገር ላይ ያደርግ ይችላል አያደርገውም። ቢሆንም ግን ወታደር ውስጥ የተሰበሰበው ከተለያየ ቦታ የሆነ ከቤርቤርሰብ የተሰበሰበ የተለያየ እምነት የሚከተል ሰራዊት ስለሆነ የሰራዊቱን የእምነት ሁኔታ ለመጠበቅ እምነቱን ሊያከብሩለት አንዳንድ ነገሮችን ያደርጋሉ። በቃ
كدرو تاريك اندى تلمدو مي كبرو يكرستن نامنتن بحال بچانو اني اسكما قدرس استيلس كاونس استيلس آونس كارلو بسادر منم مائلت يا مسلمون امنت سياكبرو لت عايد چالاك برغت اينت وتادرو يتلمدان دان نگرال ميمت او بحالو چن يا كبرار سبسبو لمساري قنبو تهان تا كبرال جناسي متان تا كبرال ይካቲ ታሶስተነው ያዶዋ ባደን ሌላም ሌላዎችን ታከብራለ ብራዋት በመታደርገው ታደሶ ይሉታል አዋተ የሆነ ነገሮችን ተሰባሰባለ ድራማ ተሰራለ ሌላም ሌላም ነገር ያደርክ ባሉን ታከብራለ በርግጠይነት ግን እስላሙ ያለውን ባህል አንድ ቀን ሲያከብሩ አንድ ቀን ዛሬ እኮ የእስላም ባህል ነው ዛሬ አረፋ ነው ዛሬ ኢደል አድሃ ነው እናከብራለን ብራዋቱ ብሎ የሚቀሰቅስ መሪ የለም ታች ያለው አይቀሰቅስም ከላይ ምንም አይነ መልእክት አይመጣ ገና ነው ሲባል ግን ከላይ ነው ነገር ይመጣል ድንገት ግን ባላይ ከሆንክ ቢራ ጭኖ ይልኩልሃል በጭኖ ይልኩልሃል ስለዚህ በእምነ ጉዳይ ላይ መቼ ይማረሱ አንድ ጉዳይ አለ አንድ ከሐራር አካባቢ መጣ ልጅ ነበር ያው ለደነቱ ስለሰሙን አልጠክስም እሱ ልጅ አካዳሚው ነው ሰታይ ወደና ነው አስትሮሎጂ ፍልጨፍሷል እንግዲህ ያለውን ነገር ሊያስተካክል ወደ ሰራውቱ ሲቀላቀል ሰራውቱ ከገባ በኋላ ያው ታድሶ እየተባለ ለባህል ማክበር የሚወጡ ብሮችን ያያል አዋጣ ሁለቴ ሶስት ያዋጣ የሱ እምነት ሲመጣ ብር አዋጣ ሚልም የለም ይቀሰቅስም የለም ይሄ ጉዳይ እንዴት ነው ብሎ ውስጡ ላይ ራሱን ይጠይቃል ከዛ በኋላ ሌላውን ባል ሲመጣ በየሱ ባል ሲመጣ ብር አላዋጡለት ታድሶም ብሎ ይቀሰቅስ ይላል በሌላ ቀን የክርስትና እምነት ተከታዮች ባል ሲመጣ ብር አዋጡ ሲባል አላዋጣ ማለት ለምን ነው ማታዋጣው አላዋጣ ትላንትና በኔ ባህል ላይ ብር ሳታዋጡ ታድሶ ሳታደርጉ ምንም ነገር ያደረጋችሁ ሰዎች ዛሬ ማዋጣው ምንድነው ባለ እንዴ አንተ ሌላ መልእክት አለ እኔ ምንም ሌላ መልእክት የለኝም እኔ የክርስትና እምነት ባህል አይከበር ይያልኩ አይደለም ይከበር ግን የሁላችንም ይከበርልን አለ አሃ አንተ ካልሸባብ ጋር ግንኙነት አለ ካልቃይዳ ጋር እንዲያለ ብለው ያሰሩት የገመገሙት ነገር መቼ መረሳው ውስጣችን ላይ የሚንቀለቀል ሰዓት አለ ነገን አሻግረን እየተመለከትን በነገው ህይወት ውስጥ ለለውጥ ሚና ይኖራናል ብለን ታግሰናል ግን በዚህ የትግስት ዓለም ውስጥ ለታማዦር ሹሙ ለጀነራል ሳሞራይ ዩኑስም ይሁን ለጠቅላይ ሚኒስቴሩ ኃይለ ማርያም ደሳለኝ ታማኝ አንሆንም ታማኝነታችን ላሚራችን ራይ ቢሆን እንጂ የሚል ሰራዊት ብዙ ነው የሚሉት መለዮ ለባሹም እርሳቸው ዳግማዊ የመስከረነት ቃናቸውን ይሰጣሉ አላገናኘውም እኔ አውበከር አመድና ሳሞራዩንስን ኃይለ ማርያም ደሳለኝ እንዴት አርገ ታገናኛለ ለወዱ ምኖር ሰው ለሰው የማያስብ ሳሞራው አሁን ሰዓት እኮ የጎደለው ነገር የለም ሁሉ ነገር የተሟላ ነው ነገ አንድ ነገር ብቻ ነው የሚጠብቀው ኢትዮጵያ ውስጥ የሆነ ነገር ቢፈጠር እሱ ይደዋል ቤተሰቦቹ የት ነው ያሉት ሳሞራ ቤተሰቦቹ የት ነው የሚያስተምረው ሁሉ ነገር የተስተካከለ ነው የሆነ ነገር ቢፈጠር እሱ ሹልክ ነው አለቀ ኃይለ ማርያም ደሳለኝ ዓለም ደሳለኝስ ቢሆን ምን ነው የሚጠብቀው ትንሽ ነገር ቢፈጠር ሄዶ ጥገኝነቱን ጠይቆ ቆጭ አውበከርን ግን አውበከር እንዲያደርጋል እንዴ አውበከር እኮ እንዲህ ቢያደርግ እስካሁን እስር ቤት ውስጥ ባልተቀመጠ ነበር አውበከር እኮ እውነትን ተከትሎ ለእውነት የቆመ ለእውነት የሚሞሰው ነው ገደሉኝ ይሄ ነው አውበከር ይያል ያለው ምንድነው ህገ መንግስቱ ይከበር የሃይማኖት መብታችን ይከበር የእስላሙ ብቻ አይደለም የክርስቲያኑም ቢሆን ይከበር በሃይማኖታችን አትግቡ ያለ ነው ስለዚህ እነዚህን ሰዎች ሌላ ሰው ጋር እንኳን ሄደ ይሄ እነዚህ ሰዎች እንዲህ ናቸው ለማን ነው አንተ መታደለው ቢለ በርግጠኝነት ለአውበክር ነው ማያቀው ሰው ራሱ እኔ አውበክርን ከነዚህ ሰዎች ጋር አላገናኛቸውም እነዚህ ሰዎች ለወዳቸው ያደሩ ናቸው ምንም አይነት የህዝብ ፍቅር ያላቸው ለህዝብም ያልቆሙ ከህዝብም ይወጡ ማይመስሉ ናቸው አውበከር ሰባዊነቱን ራሱ ይወው
من نجرون نجريو تلقو نجرين أو بكر كان نجس وش قال على ولد درم أو بكر بتعم دنك أو نسمونه لو دوم يعذرنا ونات تكتروا منه ولا لو نات برو ميموتنا أو بكر كون دس وش واشتوا يكرتا عند يارقولين بقعد فتنا عند يارقنا البر زارينو ميعطوا تان السجن هم قد على درجهم أسكما شيء اللي هودي جراش الفلج منو ميلو أو بكر بيت سبيل لهم دي بيت سوال له بيت سبوي شيء كر بيت سبوي شيء كمتو الله عند درجاتشو يا درجاتشو لأنت أنا تموت هاللو لأونت أموت هاللو بلو يتكمل تسونه أو بكر ذي كرتها تيجي تبلو بعدها أفوتنا غير كرتها لمن تيجي قالو ميل سو كونه أونتونه يكرتها ما تيجي قال بس هو منه يتأفى سونه بس زين السورة تلك أمنا تنيرلي يعني أي ولد درو زباوين وياني هارن تغراي بامباغن ناوي سليت كناي كونو ماغريتوان كفافلو لمغزات سياسير ارس برس سي شواشام كسر يالو مسرات يتنا دبت يالم مسلال امباغن ناوي يكومار كارتاوچن تچاوتو يچرسو هوات اگر لما بتابتنا مدميو لما رازم يميادر گوترت يمكنم نو بقولف يتبقى عنا يدهن النت بوتاوش لين هوات يراسون سووش بقلس قوانقوا يتقرأي تولا جوشن بياسكم بتم بنياسم عطادر قوم يميل قوامي يتفتا تنونو سراويتو يفافو يهزباوي وياني هارن نتقرأيين بالسلطاناتن لما دلب تب يمتلدم يلچنم يالم سيكدام وستيان لو دقموم آقاتامين بمتبق وا بميلو سميت تانسو آفاموزون وده هزب سايفون لسراتو مبلاشت تطياكي ودهونو تبال سلطانات يدقنا اليميل تنتنا بسفيو سينقر يلم تاماين نتاچن لاميراچن زمتاچن آقات آمين متبقاچن يميلو يسرايتو عبالاتوچ بك بك يالو نو صادق احمن نين لبيالو لبيبال